እዚህ ጋር በባንክ ነው። ይሄው ዳይሬክት ሎካል ባንክ ይላል። ዳይሬክት ሎካል ባንክ ይሄው እዚህ ጋር ማለት ነው። በባንክ ነው የሚከፍልላችሁ። ይሄ የኔ አካውንት ኤንዲንግ ኢን 808511 ነው የባንክ አካውንት ቁጥሩ መጨረሻ ማለት ነው። እንደዚህ ነው ሴትአፕ አደረኩት። ይሄውና እንደምታዩት እንግዲህ ዳይሬክት ሎካል ባንክ በኢትዮጵያ ነው የሚከፍለው። እዚህ ጋር እንደምታዩት ይሄውና በኢትዮጵያ ብር ነው የሚከፍለውና ምንም ጥርጣሬ አይግባችሁ። ዋናው እናንተ ስራውን ብቻ መስራት ነው። ይሄ ነው እንግዲህ። ሰላም እንደምን ቆያችሁ የዚህ ቻናል ቤተሰቦች፣ ወልካም እንላለን። ዛሬ አንድ ዌብሳይት ላስጎበኛችሁ ፈልጌያለሁ። ዌብሳይቱ እንግዲህ ኦንላይን ስራ የምንሠራበት ነው። ኦንላይን ስራዎችን እንዴት አድርገን ነው መስራት ያለብን በቀላሉ ገንዘብ የምናገኝበት ነው ማለት ነው። እና በጣም ብዙ አይነት የስራ አይነቶች አሉ። እሱም upwork ነው የሚባለው። እውነቴን ነው የምናገራችሁ፣ የምር ነው። እስከ መጨረሻ ይሄን ቪዲዮ ተከታተሉ። ሰብስክራይብ በማድረግ ጀምሩት ይሄን ቪዲዮ እስከ መጨረሻ ከተከታተላችሁ በጣም ውጤታማ ነው የምትሆኑት። በእርግጥ ነው የምናገራችሁ። ይሄን ቪዲዮ ተከታተሉት። መልካም ላይክ ሰብስክራይብ እንዳይረሳ። ዌብሳይቱ upwork ነው የሚባለው። በጣም ብዙኖቹ እየሰሩበት ያለ ዌብሳይት ነው ሰሞኑን ማለት ነው። እንግዲህ ሁሉም ስልክ ላይ ክሮም ብራውዘር አለ። ክሮም ላይ በመሄድ upwork እንላለን ማለት ነው። እዚህ ጋር upwork ይሄው እንደምታዩት መጀመሪያ እኔ ሰርች ስላደረኩት ነው። እዚህ ጋር upwork በማለት ሰርች እናደርጋለን። upwork እንደዚህ ማለት ሰርች እናደርጋለን ጎግል ላይ ማለት ነው። በቀላሉ ወቅ ይሄውና upwork እንደምታዩት ይሄው እዚህ ጋር upwork ክሊክ እናደርጋለን። ምንም እውቀት አያስፈልግም። ምንም አይነት ችሎታ የለም። በቃ እዚህ ጋር ስራዎችን እንትን በማድረግ በእንትኖቹ በራሳችሁ እንትን ሰርች እዚህ ጋር ሰርች በተን አለች። እዚህ ጋር ሰርች አይከን አለች። ጋር ሰርች አይከኑን እንትን በማለት ሰርች እናደርጋለን ማለት ነው ስራዎችን። እንደምታዩት በሚገባ መጥቶልናል ማለት ነው። ሰርች አይከኑ እዚህ ጋር በሚገባ መጥቶልናል። አሁን እዚህ ጋር አማሃሪክ ብለን ሰርች እናደርጋለን ማለት ነው። የሚገርማችሁ ብዙ ሰው ነው ይሄን ዌብሳይት እየተጠቀመ ያለው። እኔም ተጠቅሜዋለሁ። እስከ 50 ምናምን ዶላር አውጥቼበታለሁ በፊት። ግን አሁን 100 ነው $100 ነው ያለው። በቃ ሚኒማሙ $100 ነው። ዊዝድሮ የሚታረጉት ቀጥታ በባንክ ነው የሚከፍለው። ምንም አይነት እንትን የለውም። በባንክ ነው ቀጥታ የሚከፍለው። ቬሪፋይድ የሆነ ዌብሳይት ነው። ይሄን ዌብሳይት ብትጠቀሙት ደስ ይለኛል። የሚከፍለው እንግዲህ ይሄውና እንደምታዩ $300 እስከ $3 እስከ $15 ይከፍላል ማለት ነው። ወረድ ብላችሁ ይኸው እዚህ ጋር መምረጥ ነው። በቃ እንደዚህ ያያችሁ ጋስ ራይቲንግ ይላል። ይሄ ፔመንት አንቨሪፋይድ ነው። ፔመንት አንቨሪፋይድ ነው። ይሄ ፔመንት ቬሪፋይድ ነው። ከዚህ በፊት 1K ስፔንት አድርጓል። እንግዲህ እንደምታዩት ይኸውና 1K ስፔንት አድርጓል። ይሄኛው አንቨሪፋይድ ነው። እየመረጣችሁ እንደዚህ ማየት ነው። በቃ ፔመንት ቬሪፋይድ ይሄውን 5 ኮከብ ያለው 3000 እንግዲህ ስፔንት ከ3000 እና ከዛ በላይ ስፔንት አድርጓል። እንደዚህ እየመረጣችሁ ይሄው ሲኪንግ ኢትዮጵያን ኦርቶዶክስ ቸርች ፎሎወር ፎር ራይቲንግ ኪድስ ይሄንን እንደዚህ ይሄውና በቃ በጣም ሲምፕል እንትኖቸው። ይሄ 1K አካባቢ ስፔንት አድርጓል። እንግዲህ እንደምታዩት እዚህ ጋር ከታች ያያችሁ ከዛ ይሄው ዊኪፒዲያ ክሬሽን ይሄ አሁን ፔመንቱ ቬሪፋይድ ነው። ባጅ አለው ቬሪፋይድ የሆነ ነው። አማሪክ ትራንስክሪፕሽን ፕሮጀክት እንደዚህ በማየት እንትን ትሉና ከዛ ክሊክ ማድረግ ነው። በቃ ፓኪስታን ነው። 4K አካባቢ ስፔንት አድርጓል። ምንም እንትን የሚል አይደለም። አፕላይ ለማድረግ እንግዲህ ይኸውና እዚህ ጋር እንደዚህ ታረጉና አፕሊኬሽኑን እዚህ ጋር ነው እንግዲህ ሜን ፖይንቱን እንትን ምንለው ይኸውና እዚህ ጋር $20 ፐር ሃወር ይከፍላል ማለት ነው። ይሄው በሚገባ መጥቶልናል ማለት ነው። በሚገባ መጥቶልናል። ይሄውና እዚህ ጋር ነው አሁን እንግዲህ ይሄው አፕሊኬሽኑን አፕላይ ይላል። እዚህ ጋር እንደምታዩት ይሄን
እዚህ ጋር ነው እንግዲህ አፕላይ የምትሉት አፕላይ ወርክ ባይዘይ ይቅርታ አድርጉልኝና አካውንት ይፈልጋል። አካውንት ክሬት ታደርጋላችሁ። እዚህ ጋር አካውንት ክሬት ካላደረጋችሁ አካውንት ክሬት አድርጋችሁ ነው እንትን የምትሉት አፕላይ የሚታረጉት። ከዛ በኋላ ሴትአፕ አለ እዛ ጋር ሴቲንግ ላይ ትገባላችሁ። ሴትአፕ የሚደረጋለ ሴትአፕ አድርጋችሁ ባንክ አካውንታችሁን እንትን ብላችሁ ነው እንግዲህ ያውና እዚህ ጋር ነው እንግዲህ አፕላይ የምታደርጉት ማለት ነው። እዚህ ጋር ከፈለጋችሁ ይሄንን መቀነስ ትችላላችሁ። ያው እንደ እንትን ፔመንቱን መቀነስ ትችላላችሁ። እዚህ ጋር ወረድ ብላችሁ እዚህ ጋር የኛውን ማሴታፕ ማድረግ ትችላላችሁ። ከዛ በኋላ እዚህ ጋር ነው አሁን ስለ ስራችሁ አዲሽናል ዲቴይል እንግዲህ ስለ ራስ ዲቴይል እና እዚህ ጋር አታችመንት አለ። አታችመንት ታረጋላችሁ ማለት ነው። አታችመንት ያው እዚህ ጋር እንደምታዩት እዚህ ጋር ነው አታችመንት የምታደርጉት። እዚህ ጋር ደግሞ ዲቴይላችሁን ትሞላላችሁ ማለት ነው። እና የመጨረሻ ላይ እዚህ ጋር ሳብሚት ፕሮፖዛላችሁን እዚህ ጋር ነው ሳብሚት የምታደርጉት ማለት ነው። ፕሮፖዛላችሁን ሳብሚት በማድረግ ስራውን ከነሱ ጋር መስራት ትችላላችሁ። ብር እንግዲህ በየጊዜው መክፈል ይችላል። ምንም አይነት እንትን የለውም ማለት ነው። ከዚህ በፊት እንግዲህ አሁንም ስላየሁት ነው እርግጠኛ ሆኜ ማለት ነው። በጣም የነግራችሁ ነገር እርግጠኛ ነኝ ይከፍላል። በጣም የምትጠቀሙበት ዌብሳይት ነው። ይሄን ዌብሳይት ተጠቀሙበት። ይሄው እንደምታዩት እዚህ ጋር አሁን የኔ ባላንስ 00 ነው። እንደምታዩት ይሄውና ባላንስ 00 ነው። ግን ከታች ይሄውና እርግጠኛ መሆናችሁን የምታውቁት እዚህ ጋር ከታች ይሄውና መንዝሊ ወይም ደግሞ ኦንሊ ዌን ባላንስ ኢዝ $100 ሲሞላ ነው ክፍያውን ማውጣት የሚችሉት ማለት ነው። withdrawal እዚህ ጋር በባንክ ነው። ይሄው ዳይሬክት ሎካል ባንክ ይላል። ዳይሬክት ሎካል ባንክ ይሄው እዚህ ጋር ማለት ነው። በባንክ ነው የሚከፍልላችሁ። ይሄ የኔ አካውንት ኤንዲንግ ኢን 808511 ነው የባንክ አካውንት ቁጥሩ መጨረሻ ማለት ነው። እንደዚህ ነው ሴት አፕ አደረኩት። ይሄውና እንደምታዩት እንግዲህ ዳይሬክት ሎካል ባንክ በኢትዮጵያ ነው የሚከፍለው። እዚህ ጋር እንደምታዩት ይሄውና በኢትዮጵያ ብር ነው የሚከፍለውና ምንም ጥርጣሬ አይግባችሁ። ዋናው እናንተ ስራውን ብቻ መስራት ነው። ይሄ ነው እንግዲህ ቪዲዮን ሰብስክራይብ ቪዲዮ ላይክ አድርጉት። ሰብስክራይብ ቻናሉን በማድረግ ደግፉ። አስተያየት ስጡ። ኮሜንት ለቀጣይ ስራ እንድረዳኝ። እንዲሁም አፕሊኬሽኖች አሉ ከዚህ በፊት የሰራኋቸው አፕሊኬሽኖች አሉ። እነሱን እንግዲህ ዲስክሪፕሽን ቦክስ ላይ ወይም ዲስክሪፕሽን ቦክስ ላይ አለላችሁ። እነሱን በማየት ሌላ የሰራኋቸው ቪዲዮዎች ስላሉ እነሱን በማየት የቀን ገቢው ማሳደግ ይችላሉ። እንግዲህ እንደምታዩት ቀጣይ ስራ እስከምንገናኝ ድረስ ቸርን ሰንብት።